አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ ዕለታዊ ዜናችን እንኖት ጀምሯል። በዕለቱ ዜናችን የምናገራችሁ ነበይት ነጥቦች አስቀድመን እናስተዋውቃችሁ። የመንግስት የጸጥታዎች አሸባሪ ተብሎ ከተፈረጁ ታጣቂዎች መለስ የተቆጣጠሩትን የቤንሻንጉል ጉሙዝ ክልል ክፍል ዜናችን ይመለከተዋል። በሰሞኑ የሰሜን ሸዋ ግጭት ወይንም ጥቃት ያማራ ልዩ ኃይልን ክፉኛ አስመትቶታል የተባለበትን ጉዳይም ዜናችን ይመለከተዋል። በኢትዮጵያ ቀጣይ የበጀት ክፍፍልና አጨቃጫቂ ሆኖ የወሰን ጉዳዮችን የሚወስን ጥብቅ ስብሰባ በፌደሬሽን ምክር ቤት አማካኝነት ነገ ይካሄዳል። የጠቅላይ ሚኒስትሩ ቢሮ በተቃዋሚዎች ተሰብሮ ከቁጥጥር ውጭ ስለመሆኑም ተሰምቷል። ሌላኛው የዜናችን አካል ነው። ማርሹን የቀየረው የኢትዮጵያ ውጭ ጉዳይ ሚኒስቴር የዲፕሎማሲ ስራ እንደዚሁም የባልደራሱ ፕሬዝዳንት እስክንድር ነጋ ወደ ሀገር ውስጥ ገብቷል ስለመባሉ ዜናችን የሚመለከታቸው ጉዳዮች ናቸው። እንደተለመደው እየሰማችሁ ነብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራ። በሰመኑ የሰሜን ሸዋ የወነክሽን የጥቃት ያማራ ልዩ ኃይል ክፉኛ እንደመታ ተደርጓል በሚል ቁጣ ተነስተዋል። ከሰመኑ በአማራ ክልል ሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞን አዋሳይ ቀበሌዎች ወነክሽን የተቀናጀ ጥቃት ከፍቷል መባሉ ይታወሳል። በዚህ ጥቃት አሁን ድረስ ቁጥራቸው በውል ያልታወቀ ንጹሃን ዜጎች ተገለዋል፣ ቤቶች ተቃጥለዋል፣ ንብረትም ተዘርፏል። መረጃዎች እንደሚያሳዩት ከሰመኑ ጥቃት የፈጸመው ሸኔ ህዋት ከደብረሲና ተመቶ ሲመለስ ከአዋሽ ባፈር አድርጎ በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳ ጋንጋሃ የሚባል ቦታው ተደራጅ ስልጣና ያከበቡ ማበረሰብ በሚታዘቡ መልኩ ሲሰጥ የነበረ ኃይል ነው ተብሏል። እነዚህ ታጣቂዎች ከበፊቱ በበለጠ መልኩ በቂት ጥቅና ስንቅ በተለይም የቡድን መሳሪያ ከያዙ በኋላ በሰሜን ሸዋ ዞን ኢፍራታና ግድም ወረዳ ባርሳምባ ቀበሌ ጥቃት እንደጀመረ ነው መረጃዎች የሚያሳዩት። በዚህ ወቅት ከአከባቢው ማበረሰብ በደረሰው ጥቆማ መሰረት ተራግጭት መስሎት ለማረጋጋት የገባው ያማራ ልዩ ኃይል በታጣቂዎቹ ክፉኛ በድሽቃ እንዲመታ ምክንያት ሆኗል በሚል ተቃውሞች ተሰምተዋል። የኦነክሽን ታጣቂዎች ሁለት ቀበሌዎች እንዳቃጠሉና ቁጥራቸው ያልታወቀ ሰዎች እንዳቆሰሉ ቤቶች እንዳይሆኑ እንደተቃጠሉ እንደዚህም ንብረቶች እንደተዘረፉ ከቀበሌቹ አስተዳደር የተሰጡ መረጃዎች ያሳያሉ። በተለይ ያማራ ልዩ ኃይል ታጣቂዎቹ የታጠቁት የቡድን መሳሪያ ሳይነገረው በመረጃ ክፍተት እንደመታ በመደረጉ አመራሮች ሊጠየቁ ይገባል የሚል ወቀሳዎችም ተሰምተዋል። ይሁን ሲሆን የክልሉ አመራሮች ደብረ ብርሃን ተቀምጠው ሸዋረቢት ይገኘ ነበር በሚገባ የታጠቀ ኃይል እንዳይንቀሳቀስ ተደርጎ እንደሆነም መረጃዎቹ ያሳያሉ። የመንግስት የጸጥታዎች በቤንሻንጉል ጉሙዝ ክልል በታጣቂዎች ተይዞ የነበረ ቀጠናን መልሶ መቆጣጠራቸው ተሰምቷል። በቤንሻንጉል ጉሙዝ ክልል ካማሽ ዞን ምሽጋ ወረዳ ለአንድ አመት ያክል በታጣቂዎች ቁጥጥር ስር የነበረን አንድ ቀበሌ የመንግስት ጸጥታዎች መልሶ ተቆጣጥረዋል። የጸጥታዎቹ ትላንት ሰኞ ሐምሌ 4 ቀን መልሶ የተቆጣጠሩት ደደሳ የተባለ ቀበሌን ሲሆን በወረዳው የሚገኙ ሌሎች አምስት ቀበሌዎች ግን አሁንም በታጣቂዎች ቁጥጥር ስር ይገኛሉ ተብሏል። ከግንቦት 2013 መጀመሪያ ጀምሮ በጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉሁድን ታጣቂዎች በቁጥጥር ስር የነበረው የደደሳ ቀበሌን የመከላከያ ሰራዊት በቤንሻንጉል ጉሙዝ ክልል ልዩ ኃይልና ፖሊስ መልሶ የተቆጣጠሩት በትላንትናው ዕለት በአካባቢው ከተደረገ ውጊያ በኋላ መሆኑን የምሽጋ ወረዳ ፖሊስ ጽፈት ቤት አስታውቋል። ታጣቂዎቹ ውጊያውን ተከትሎ ይጠቀሙበት የነበረውን የከባድ መሳሪያና ሌሎች ዋላቀር መሳሪያዎችን ጥለው ከአካባቢው ስለመውጣታቸው ነው የፖሊስ አዛዡ የገለጹት። በትላንትናው ውጊያ የደረሰው ጉዳት ከመግለጽ የተቆጠቡት የፖሊስ አዛዡ ሻለቃ ጃለታ የአካባቢው ነዋሪዎች በታጣቂዎችና በመንግስት የጸጥታ ኃይሎች መካከል የነበረውን የተኩስ ልውውጥ ሸሽተው በጫካ ውስጥ መደበቃቸውን ግን አልሸሸጉም። የመንግስት ጥምር የጸጥታ ኃይሉ አካባቢው ወደ ቀድሞ ጋት ለመለስ በስፍራውንም አሳሳይ ያደረጉ ስለመሆኑ ነው ያስረዱት። የደደሳ ቀበሌ በመንግስት የጸጥታ ኃይሎች እጅ መግባት በምሽጋ ወረዳ በታጣቂዎች ቁጥጥር ስር የሚገኙትን ቀበሌዎች ቁጥር ወደ 5 እንዲቀንስ አድርጎታል። የምሽጋ ወረዳ ካሉት 12 ቀበሌዎች ውስጥ ግማሽ አክሉ ለአንድ አመት ተቆጣጥሮ ከነበሩት የጉሙዝ ታጣቂዎች ጋር የክልሉ መንግስት እርቅ ለማውረድ ተደጋጋሚ ሙከራ ሲያደርግ መቆየቱን የጠቆሙት የወረዳው ፖሊስ አዛዥ፣ ሆኖም ችግሩን በድርድር ለመፍታት የተደረገው ጥረት በመክሸፉ ምክንያት መንግስት እርምጃ ወደ መውሰድ ተሸጋግሯል ባይ ናቸው። ታጣቂዎቹ በሰላማዊ መንገድ እጃቸውን የሚሰጡ ከሆነ መንግስት ይምራል፣ ሰው እንዲጎዳ አይፈልግም፣ ወደ ህዝቡ ተቀላቅለው ተሐድሶ በመውሰድም እድል ተሰጥቷቸው ይኖራሉ ብለን እናስባለን ሲሉም አስረድተዋል። የጉሙዝ ታጣቂዎች የደደሳ ቀበሌን ተቆጣጥረው በቆዩበት አንድ አመት በህዝብ ላይ እጅግ በጣም ዘግናኝና አጸያፊ የሆነ ነገር ፈጽመዋል የሚሉት ፖሊስ አዛዡ እርሳቸው ባላቸው መረጃ ብቻ 52 ንጹሃን ዜጎች መገደላቸውን ገልጸዋል። ታጣቂዎቹ በቀበሌው በተደጋጋሚ ሲፈጽሙት ከቆዩት ግድያ በተጨማሪ የነዋሪዎችን ንብረት ሲዘርፉና ሲያወድሙ መቆየታቸውን አክለዋል። ታጣቂዎቹ ባለፈው አመት ግንቦት መጀመሪያ የደደሳ ቀበሌን ሲቆጣጠሩ የቀበሌው አመራሮች እንዳላ ፈንግጠው ወደ ታጣቂዎቹ መግባታቸውን የፖሊስ አዛዡ የተናገሩ ሲሆን ቀበሌው ትላንት በመንግስት የጸጥታ ኃይሎች ቁጥጥር ስር ቢውልም የቀበሌ አመራሮቹ ባለመኖራቸው መንግስታዊ መዋቅር እንዳልነበረ ነው ያመለከቱት።
የፌደሬሽን ምክር ቤት ነገ መደበኛ ስብሰባውን ያካሂዳል። ምክር ቤቱ 6ኛውን የፓርላማ ዘመን አንደኛ ዓመት የሥራ ጊዜና ሁለተኛ መደበኛ ስብሰባውን ነው የሚያካሂደው። ምክር ቤቱ በነገ መደበኛ ስብሰባው በርካታ ጉዳዮች ላይ ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል። በስብሰባውም የደጎማና የጋራ ገቢዎች ጉዳይ ቋሚ ኮሚቴን፣ የማናት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን፣ የሕገ መንግሥት ትርጉምና ውሳኔ አፈጻጸም ክትትል፣ የመንግስታት ግንኙነት ዲሞክራሲ አንድነትና የሕገ መንግሥት አስተምሮ የ2014 በጀት ዓመትን አፈጻጸም ሪፖርት እንደሚያጸድቅም ይጠበቃል። ውሳኔ ለማላቸው የደጎማ በጀትና የፌደራል መሰረተ ልማት ስርጭት ፍትሃዊነት ለማስፈጸም የተዘጋጀ ረቂቅ ደንብ ላይም በስፋት እንደሚወያይ ይዘገባል። በሕገ መንግሥት ጉዳዮች አጣሪ ጉባኤ የሕገ መንግሥት ትርጉም አስፈልጋቸው መተባሉ የውሳኔ ሐሳቦችና ለምክር ቤቱ በይግባኝ በቀረቡ አቤቱታዎች ላይና ሌሎች ጉዳዮች ላይም ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል። የባልደራስ ለኡነተኛ ዲሞክራሲ ፕሬዝዳንት እስክንድር ነጋ የአሜሪካ ጉብኝታቸውን አጠናቀው አዲስ አበባ እንደገቡ ፓርቲያቸው አስተውቋል። በሀገር አሜሪካ ለሁለት ወራት የተቃውሞ ሰልፎች የፓርቲያቸውን የመታገያ አጀንዳዎች ሲያስተውቁ እንደነበሩ የተነገረላቸው አቶ እስክንድር ነጋ ዛሬ ወደ ኢትዮጵያ እንደተመለሱ ነው ባልደራስ በማብራሪያ ተስር ገጹ ላይ ያሰፈረው። አቶ እስክንድር በሀገር አሜሪካ ለሁለት ወራት ያደረጉት የፖለቲካ ትግል በእጅጉ ስኬት የተመዘገበበት እንደነበረ የተናገሩት ፕሬዝዳንቱ በኢትዮጵያ የሚያደርጉት የፖለቲካ ትግላቸውን ደግሞ ከነገ ሐምሌ 7 2014 ጀምሮ እንደሚጀምሩ ማስተዋወቃቸው ነው ፓርቲው አሰፈሩ መረጃ የሚያሳየው። ፕሬዝዳንቱን በማባረር ቤተ መንግስት የከረሙት ስሪላንካውያን አሁን ደግሞ የጠቅላይ ሚኒስትሩን ቢሮ ተቆጣጥረዋል። ባሳለፍነው ሳምንት የፕሬዝዳንት ራጃ ፓክሳን ቤተ መንግስት ተቆጣጥረው የነበሩት የስሪላንካ ተቃዋሚዎች ወደ ቤታቸው አልተመለሱም። ኑሮ ተወዶብናል፣ ኢኮኖሚያችን ደቋል፣ እንደዚሁም ሌሎች ጥያቄዎችን አንገበው ወደ አደባባይ ወጡት ስሪላንካውያን የሀገሪቱ ፕሬዝዳንት ስልጣን መልቀቃቸውን ቢናገሩም ተቃዋሚዎቹ በዚህ ረኩ አይመስልም። በመላ ስሪላንካ ያስቸኳይ ጊዜዎች ብትተውጅም አሁን ደግሞ ሀገሪቱን በጊዜያዊነት እየመሩ ባሉት የጠቅላይ ሚኒስትር ቢሮ ጥሰው መግባታቸው ነው የሮይተርስ ዘገባ የሚያሳየው። የሀገሪቱ ፕሬዝዳንት በበረታባቸው ቆሞ ሀገራቸውን ጥለው ወደ ማልዲቭስ የተሰደዱ ሲሆን ስሪላንካውያን አዲስ አስተዳደር እንደሚፈልጉ እየገለጹ ይገኛል። አዲስ አመራር እስኪተከደረስም ተቋማችንን አናቆምም እንዳሉ ነው ዘገባው የሚያሳየው። ዘናችን እንደቀጠለ ነው። አንድ ጉዳን ጨምርላችሁ። የምራቡ ለጋዞን አሸባሪው ሸኔ ንጹሃን በመጨፍጨፍ ህዝብና መንግስትን ለመነጠል የሚያደርገው ሙከራ አይሳካለትም ሲል መግለጫ ሰጥቷል። ሸኔ ሰሞኑን በምራቡ ለጋና ቄለሞ ለጋዞኖች በሚገኙ ቀበሌዎች ውስጥ በንጹሃን ላይ አሰቃቂ ጭፍጨፋ መፈጸሙ ይታወቃል። ቡድኑ በፈጸመው ጥቃት በርካታ ንጹሃን ህይወታቸውን ያጡ ሲሆን ያካልና የስነልቦና ጉዳትም ደርሷል፣ ንብረታቸውም ወድሞባቸዋል። በተደጋጋሚ የንጹሃን ጭፍጨፋ የሚከሰትበትን ዞን እየመሩ የሚገኙት አቶ ሰለሞን ታምሮ አሸባሪው ሸኔ በሀገራዊ ለውጥ የተፈጠረውን ሰላማዊ ፖለቲካ ትግል ወደ ጎን በመተው በምዕራብ ኦሮሚያ ጫካ ገብቶ በንጹሃን ወገኖች ላይ ጉዳት እያደረሰ ይገኛል ሲሉ ተናግረዋል። ቡድኑ ንጹሃን ዜጎችን በግፍ መግደሉና በንብረት ላይም ውድመት ማድረሱን የተቀሰቱት ዋና አስተዳዳሪው በርካታ የጤና የትምህርትና የመንግስት አገልግሎት ሰጪ ተቋማት በሽብር ቡድኑ መቃጠላቸውንም ተናግረዋል። ባለፉት አመታት በኦሮሞ ህዝብ ስም ታግላሉ ያለ ነገር ግን የነገ ሀገር ተረካቢ ተማሪዎችን ሳይቀር በመግደል የለየለት ሀገር አጥፊ መሆኑን አሳይቷል ባይ ናቸው። ትውልድ የሚታነጽባቸውን ትምህርት ቤቶችን ጨምሮ ማህበራዊ ተቋማትን ከማቃጠል የማይመለሰው ቡድኑ የበርካታ አርሶ አደር መኖሪያ ቤቶችን በማቃጠልም አውድማል ሲሉ ገልጸዋል። የሸኔ ቡድን በምዕራብ ወለጋ ዞን በሚንቀሳቀስባቸው አካባቢዎችም ለፖለቲካ ዓላማው ሲል የኦሮሞ የአማራና የጉሙዝ ማህበረሰቦች ላይ ጭፍጨፋ በመፈጸም በመንግስት ላይ አመኔታ እንዳይፈጠር ለማድረግ መሞከሩ ነው የገለጹት። ንጹሃን በመጨፍጨፍ ህዝብና መንግስትን ለመነጠልና የብሔር ግጭት ለመፍጠር የሚያደርገው ሙከራ መቼም እንደማይሳካለት አስገንዝበው የሽብር ቡድን ላይ ጠንካራ እርምጃ እየተወሰደ ይገኛል ባናቸው። የብሔራዊ ሜትሮሎጂ ኢንስቲትዩት በአንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ ሊኖር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ጠይቋል። በመጠንም ይሁን በስርጭት ብዙ አካባቢዎችን የሚሸፍን እርጥበት እንደሚኖር በአንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ ይኖራል ባይ ነው ኢንስቲትዩቱ። ባለፉት ቀናት በተከታታይ ዝናብ እያገኙ ያሉና ውሃ የመሸከም አቅማቸው ከፍተኛ የሆነ የአፈር አይነት ያላቸው አካባቢዎች የአፈር ውስጥ እርጥበት መብዛት እንደዚሁም ለጎርፍ ተጋላጭ በሆኑ ቦታዎች ከአፈር መሸርሸርም ሆነ ከመሬት መንሸራተት ጋር የተያያዙ ችግሮች ሊከሰቱ ስለሚችሉ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግም ኢንስቲትዩቱ አሳስበዋል። ከእርጥበት መብዛት ጋር ተያይዞ የአረም መጨመር ሊከሰት ስለሚችል አርሶ አደሩ አስፈላጊውን ቅድመ ጥንቃቄ እንዲያደርግም ነው እየተጠየቀው። በአንጻሩ በአርብቶ አደርና ከፊል አርብቶ አደር አካባቢዎች የሚጠበቀው እርጥበት በተለይም ባሳለፍናቸው ቀናት አካባቢዎቹ ካገኙት የተሻለ እርጥበት ጋር ተዳምሮ የመጠጡ አቅርቦትና የግጦሽ ሳር ልምላሜ ከማሻሻል አንጻር ጥሩ ጎን እንደሚኖረው የኢንስቲትዩቱ መረጃ ያሳያል። ውድ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁ አመሰግናለን። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።